እንደምን አላችሁ ውድና የተከበራችሁ የቻናሌ ቤተሰቦች፣ ሰላማችሁ ብዝት ይበልልኝ፣ ሀገራችንን ሰላም ያድርግልን እያልኩኝ ዛሬ ትኩስና አሪፍ የሆነ መረጃ ይዤላችሁ ብቅ ለማለት ተገድጃለሁ። ምንድነው እሱ ልትሉ ትችላላችሁ። ነገሩ እንዲህ ነው። ከጀግናዋ ተወዳጇና እልህኛዋ የሀገራችን አትሌት ቤት አዲስ ነገር አዲስ መረጃ ብቅ ብሏል። ሁላችንም እንደምናውቀው ይቺ አትሌት ያሰበችውን ለማሳካት ወደ ኋላ የማትልና ለዓላማዋ መሳካት እንቅልፍ ተኝታ የማታድር ታታሪና ለሁላችንም አራያ የምትሆን አትሌት ናት። ምን ይሄ ብቻ! ይቺ አትሌት የድሆች እናት ናት ብንል ማጋነን አይሆንም። አዛኝ ከመሆኗም የተነሳ ቤተሰቦቿ ቤት እንኳን ለጥየቃ ስትሄድ እሷ መጣችን የሰማ ሰው ሁሉ ተሰብስቦ ይጠብቃታል። እንግዲህ እነሱን ስታይ እንዲሁ ዝም ብላ ከንፈር መጣ የምታልፍ አይደለችም። የያዘችውን ጨርሳ ቦርሳዋ ባዶ ሲሆን ለእናቷ የሰጠቻቸውን መልሳ ተቀብላ ሰጥታ ባዶ እጇን ወደ ቤቷ የምትመለስ ሩሩና አዛኝ የሆነች ጀግና አትሌት ናት። በሀገሯ ክብርም ድርድር አታውቅም። ከአትሌትነትም ባሻገር በበጎ አድራጎት ስራዎች ላይ ትሳተፋለች። ስለዚህ ጉዳይ ግን ብዙም እንዲወራ አትፈልግም። ነገሮችን ሁሉ ለፈጣሪ ብላ የምታደርግ ብልህ እና ጀግና ሴት ናት። ባለፉት 6 እና 7 ወራት በፊት በመገናኛ የሚገኘውን ሕንፃዋን ሳይመረቅ በአዲስነቱ ለኮሮና ታማሚዎች ማገገሚያ እንዲውል ለመንግስት ማስረከቧ ይታወሳል። እንግዲህ ስለዚህ ምን እንላለን? ፈጣሪ ከዚህ በላይ አብዝቶ አብዝቶ ይስጥሽ ከማለት ውጪ ምንለው የለንም። ስለዚች አትሌት በሌላ ጊዜ በሰፊ ፕሮግራም ብቅ ማለት አይቀርም። ይሁን እንጂ ከሰሞኑ ደግሞ አዲስ ነገር ከእሷ ቤት ሰምተን እንኳን ደስ አለሽ ለማለት፣ ለወዳጅ ዘመዶቿ እንኳን ደስ አላችሁ ለማለት ብቅ ብለናል። ከ5 ዓመት በፊት የመጀመሪያ ልጇን ካም ቤቢ ማስታወቂያ ላይ ያለችዋ ገብርኤላን በሰላም መገላገሏ ይታወሳል። ከሰሞኑ ደግሞ አዲስ ትውልድ 2ኛ ልጇን የማርያም ቴዎድሮስን በሰላም ተገላግላለች። ይህ የሁላችንም የኢትዮጵያውያኖች እንዲሁም የአድናቂዎቻችሁ ደስታ ነው። ወዳጅና ዘመዶቿ አድናቂዎቿ እንኳን ደስ አላችሁ፣ እንኳን ደስ አለን ብለናል። መሲና ቴዲ ደስታችሁ ደስታችን ነው፣ ፈጣሪ በእውቀትና በጥበብ ያሳድግላችሁ እያልን የደስታችሁ ተካፋይ ለሚሆኑት ወዳጅ ዘመዶች ይህን መረጃ ለማድረስ ብቅ ብለናል። እንግዲህ ከጀግና ቤት ጀግና ይወለዳል አይደለም የሚባለው? ልጆችሽም እንዳንቺው ጀግና ሆነው ሀገራቸውን የሚያስጠሩ እንደሚሆኑ አልጠራጠርም። የመሲ አድናቂዎች የሆናችሁ ይህን ቻናል ሰብስክራይብ በማድረግ መረጃውን ሼር፣ ላይክ በማድረግ ለሚወዷት ለአድናቂዎቿ እሷ ስትሮጥ አብሯት ተጨንቀው በሀሳብ አብሯት ለሚሮጡት ሁሉ አድርሱልኝ እላለሁ። የዛሬ ዝግጅቴ ይህን ይመስል ነበር። ቸር ሰንብቱ። ኢትዮጵያ ለዘላለም ትኑር።